እዚህ ቪዲዮ ላይ የቴክኖ ካመን 20 ሙሉ ኮምፕሪሄንሲቭ ቪዲዮ ስለ ዲዛይኑ፣ ስለ ባትሪው፣ ፐርፎርማንስ፣ ካሜራው፣ ስክሪን ሁሉን ነገር አንድ ላይ እንመለከታለን። የዚህን አዲስ ቴክኖ ካመን 20 ላይንአፕ ዲዛይኑን አንድ ላይ ስናይ በጣም የሞደርኒስቲክ ፊውቸሪስቲክ የሆነ ሉክ ኤንድ ፊል ይዘዋል። ከኋላው እንደ ሌዘር አይነት ቴክስቸር አለው። በጣም ቦክሲ ነው። ጠርዙ ምኑን እጅ ላይ ለመያዝ ትንሽ ዲስኮምፈርት ነገር አለው። ግን ኦል ኢን ኦል እኔ የምመርጠውም ስልኮች እንደዚህ አይነት ቦክሲ ነገር ፊል ሲኖራቸው ነው። በተቻለ መጠን አሁን ካምፓኒዎች በካሜራ ባምፓቸው ወይም ከጀርባው ምን አይነት ዩኒክነስ ለኮንሱመሮቻችን እንዴት ማምጣት እንችላለን የሚለውን ነገር የጠየቁ ስለሆነ በካሜራ ባምፑ ይሁን በካሜራ ፕሌስመንቱ በኋላ ያለው ማቴሪያል ይሁን በተለያዩ ነገሮች ላይ ዩኒክነስ፣ ምክንያቱም ፊት ለፊት አሁን በቃ ቤዚክሊ ሙሉ ስክሪን ነው። ስለዚህ ብዙ ስልክ ማኒፋክቸሮች አሁን በኋላው ዲዛይን ነው የሚጫወት which is good። እንትኑም ፕሌስመንቱም አሪፍ ነው። ቮሊዩም አፕ ኤንድ ዳውን እና ፓወር በትኑ አሪፍ ፕሌስመንት ላይ ነው ያለው። ቀጣይ ደግሞ ወደ ስክሪኑ ስንመጣ ሬዞሉሽኑ 1080 በ2400 ነው። በጣም ሃይ ሬዞሉሽን አይደለም፣ 1440 አይደለም፣ ወይም ወደ 4K አልሄደም። ዩዥሊ ለአቨሬጅ ኮንሱመር ያን ያህል ሬዞሉሽን አያስፈልገንም። በስታንዳርድ ኤችዲ ያለው በጣም በቂ ነው። ከስክሪኑ ውስጥ ደግሞ ፈጣን የሆነ የፊንገርፕሪንት ሴንሰርም አለ። ስልኩ ደግሞ 5Gን ይቀበላል። ስክሪኑ 120 ሄርትስ ማለት ለአቨሬጅ ኮንሱመር ምን ማለት ነው? አሁን የስልክ ሪፍሬሽ ሬት በጣም ፈጣን ከሆነ 120 ሄርትስ 90 ሄርትስ ከሆነ ብዙ ጊዜ የትኛውም ጌሚንግም ይሁንም ብራውዚንግም ስታረጉ ሞር ያ ስክሪን በጣም በፍጥነት ራሱ ሪፍሬሽ ስለሚያደርግ ሞር የስሙዘር ኤክስፒሪየንስ ይኖራል። ስለዚህ ሪፍሬሽ ሬቱ እስከ 120 ሄርትስ ድረስ መሄዱም በጣም ጠቃሚ ነው። ግን አንድ ነገር ደግሞ ማወቅ ያለባችሁ 120 ሄርትስ ድረስ ከሄደ የባትሪውንም ፐርፎርማንስ ትንሽ ሊመታው ይችላል። ስለዚህ ደግነቱ ቴክኖ ሶፍትዌር ላይ አዳፕቲቭ ሪፍሬሽ ሬት የሚል ፊቸር አለው ስልኩ ላይ። ስለዚህ ዌኔቨር በጣም ማትፈልጉበት ጌሚንግ ላይ ምናምን ነገር ከሆነ አትሊስት ወደ ሄርትሱን እየቀነሰ በምትፈልጉት መጠን ያስተካክልላቸዋል። የዚህ ስልክ ኦፕሬቲንግ ሲስተም በአንድሮይድ 13 ከዛም የቴክኖን የራሳቸው ሃይ ኦኤስ የሚለውን ኦፕሬቲንግ ሲስተም ቨርዥን 13 ላይ ኖራን የሚያደርገው 8GB ራም አለው። ከዛም አልፎ ደግሞ ኢንተርናል ስቶሬጁን እስከ 5GB ወስዶ በአጠቃላይ እስከ 13GB ያህል ራም በዚህ ስልክ ላይ ሊኖራችሁ ይችላል። ስለዚህ አሁን ለተወሰኑ መልቲታስኪንጎች የተለያዩ አፕሊኬሽኖች አንድ ላይ ከፍታችሁ ሞር ያንን ኬፓቢሊቲ ይህኛው ስልክ አለ። ግን ዩዥሊ እውነቱን ለመናገር 6 እስከ 8GB ራም በጣም በቂ ነው። ቤዚክ ስልካችሁን እየደወላችሁ አንዳንድ የሶሻል ሚዲያ የምትጠቀሙ ከሆነ ከ8GB በላይ ብዙ የሚያስፈልግ አይመስለኝም። የዚህ ስልክ ቺፕ በዳይሜንሲቲ 8050 የሚባል ቺፕ ነው ራን የሚያደርገው። ይህኛው ስፔሲፊክ ቺፕ ለሃይ ፐርፎርማንስ ጌሚንግ ምናምን ለሚሆን አይደለም፣ ግን በቂ የተለያዩ አይነት ጌሞች መጫወት ትችላላችሁ። ግን የአቨሬጅ ኮንሱመራችሁ የተለያየ ብራውዚንግ ወይም ሶሻል ሚዲያ ቤዚክ መልቲታስኪንጎች ላይ በጣም በቂ ነው። ይሄ ስልክ የ5000 ሚሊአምፕ ባትሪ አለው። ዩዥሊ አሁን 5000 ሚሊአምፕ ወደ ተለቅ ያለው ስልኮች አይነት ነው። ምክንያቱም ይህም ስልክ 6.7 ኢንች ዳያጎናሊ ስለሆነ ትንሽ ተለቅ ያለ ስልክ ነው። ትንሽ ናሮ ግን ተለቅ ያለ ስልክ ነው። አሁን በጣም የባትሪ ፐርፎርማንስ አሁን ማተር የሚያደርገው ምን ያህል ስልኩ ትልቅ ወይም ምን ያህል ባትሪው ትልቅ በመሆኑ ሳይሆን ምን ያህል የሶፍትዌር ኦፕቲማይዜሽን አለ ያንን ባትሪ እንዴት ኤፊሽንትሊ ለመጠቀም ማለት ነው። እና አሁን ቴክኖ ብዙ አይነት አፕሊኬሽኖች ወይም ብዙ አይነት ሜቶዶች ውስጥ ያስቀመጡ አሉ ፐርፎርማንሱ ሜንቴን ለማድረግ። እነዚህን ስልካችሁ ውስጥ ገብታችሁ የዲቫይስ ኬሩም ወይ የባትሪ ፐርፎርማንስ ገብታችሁ ሴቲንግ ውስጥ በማየት የተለያዩ አይነት ኦፕቲማይዜሽኖች ልታገኙ ይችላላችሁ። ለጌሚንግ ስትፈልጉ ለጌሚንግ ለሚሆን ኦፕቲማይዜሽን የባትሪውም ወይም ደግሞ በጣም ኢኮ ሞድ ካረጋችሁትም ደግሞ እንደዛም አድርጎ ያንን ነገር አጀስት ማድረግ ይችላል። ይህን ስልክ አሁን ለተወሰነ ቀናት ነበር የተጠቀምኩትና ባትሪ ፐርፎርማንሱም አሪፍ ነው። ከዛም በጣም የተጨማሪ በጣም ደስ ያለኝ ነገር ፓኬጂንጉ አብሮ ከ45 ዋት ቻርጀር ጋር ይመጣል። ስለዚህ በ30 ደቂቃ ውስጥ ወደ ከ50% በላይ ቻርጅ ማድረግ ትችላላችሁ። ይሄኛው ስልክ የ3 ካሜራ ሴታፕ ይዞ ነው የመጣው። አንደኛው የሜን ዋናው 50 ሜጋፒክሰል አለ፣ የ108 ኦልትራ ዋይዱ፣ ከዛ ደግሞ የ2 ሜጋፒክሰሉ ዴፕ ሴንሰር አለ። የፊት ለፊቱ ደግሞ 32 ሜጋፒክሰል ነው።
የነዚህ ቴክኖ ስልኮች አንድ ቤኔፊት ነገር ያየሁት የሪንግ ላይታቸው ከኋላ እና ደግሞ የፊተኛው ፍላሽ በጣም ጠቃሚ ነው ብዬ አስባለሁ። አንዳንድ ሎ ላይት ጨለም ያሉ ሲቹዌሽኖች ላይ ፎቶ ወይም ቪዲዮ በምትቀርጹበት ጊዜ የነዚህ ፍላሾች በጣም አሪፍ ናቸው። በቴክኖ ካመን 20 ፕሪሚየር 5G ደግሞ 512 GB ስቶሬጅ ደግሞ ታገኛላችሁ። አንድ ነገር እኔ ደስ የሚለኝ ነገር ስለ ቴክኖ ስልኮች ድርጅቱ እዚሁ ስላለ ኢትዮጵያ ፕሮዳክቶቹን ከነሱ ስትገዙ የ13 ወር ዋስትና አብሮ ይመጣል። የእናንተን ስልክ ሪቪው እንዳረግላችሁ ከፈለጋችሁ ምን አይነት ስልክ እንደያዛችሁ ኮሜንት ሴክሽን ላይ ንገሩኝ።